ሄሎ ጤና ይስጥልን አባ። እግዚአብሔር ይመስገን። መልካም አባታችን፣ በዋልድባና ባካባቢው ስላለው አሁናዊ ሁኔታ መረጃ ሊሰጡኝ በስልክ መስመራችን ላይ ስለተገኙ እግዚአብሔር አክብሮ ይባርክልኝ። እግዚአብሔር ይስጥልን በድጋሚ። እኔም ለዚህ ዝግጅት አቅርባችሁ ስለጋበዛችሁኝ በጣም አመሰግናለሁ። መልካም አባ ኢየሱስ ኪዳነ ማርያም፣ እንግዲህ ካሁን በፊት ዋልድባ ገዳምን በተመለከተ በርካታ ግፍና ሰቆቃ ተቀብለዋል፣ ስለዛም ትግል አድርገዋል። በርሰው ትግል የመጣው ለውጥ ይታወቃል። እንደው ሰሞኑን የህዋት ቡድን ተከዜን ተሻግሮ በማይጸብሬና በአካባቢው ባሉ ከተሞች ዝርፊያና ግድያ እየፈጸመ ነው የሚሉ መረጃዎች አሉ። ከዚህ በመነሳት በዋልድባ ገዳም ላይ የተለየ አደጋ አለ ወይ? እሱን መረጃ እንድሰጡኝ ነው። በዚህን ጀምር። እንግዲህ በዋልድባ ገዳም ላይ የተለየ አደጋ ሳይን ይኖራል ማለት አይደለም። ነገር ግን ያው የህዋት ታጣቂ ኃይል የማይጠብሪ ከተማን እንደያዘ በቀጥታ የነሱ ታጣቂዎች እና ቀደም ሲል በህዋት ታጥቀው የኖሩ ኋላም መንግስት ብልጽግና ሳያስወርዳቸው ዝም ብለው ደብቀው የነበሩ አርሶ አደሮች በአካባቢ የሚኖሩ ታጣቂዎች ናቸው። ወደ ዋልድባ ገዳም በማምራት የአንዱ የዋልድባ ቅርንጫፍ ወደ ሆነው ዶንዶሮቃ ቅዱስ ሚካኤል በሚባለው ቦታ ማለት ነው። በዚያ ቦታ ላይ እናቶችም አባቶችም ይኖራሉ። ያንን ቦታ ማጥቃት ነው የፈለጉት። መጥተውም ገዳሙን ወደ ዝርፊያ ነው የተሰማሩት። አሁን ይሄ የሚሉኝ ቅዱስ ሚካኤል ያለበት ገዳም በህዋት ታጣቂዎች ተዘርፏል ነው የሚሉኝ? አዎ፣ በህዋት ታጣቂዎች ዘርፈውታል። ንብረቱን እንዳለ ወስደውታል። ይሄ ከዋልድባ ከዋናው ገዳም ምን ያክል ይርቃል? በዋናው ገዳም ስር የሚተዳደር ገዳም ነው ይሄ? በዋናው ገዳም ስር የሚተዳደር ነው። ምክንያቱም እናቶች የሚኖሩበት ቦታ ነው። ያ የእርሻ ቦታ ነው። እሱን ነው ያጠቁት። ዋናው ገዳም ዋልድባ አብረንታንት ይባላል። ከሱ በሚርቅ ማለት ወደ ዋልድባ አብረንታንት በምንል ሰዓት መጀመሪያ ላይ የምናገኘው ዶንዶሮቃ ቅዱስ ሚካኤል የሚባለውን እናቶችም አባቶችም የሚኖርበት ቦታ ነው። እህል የሚበላበት ቦታ ነው። እሱ ከመቼ ጀምሮ ነው የዘረፋ የተፈጸመው? ማይጠብሪን እንደያዙ ወዲያው በስድስት ማለት አሁን የሐምሌ ስድስት ቀን ማለት ነው። አሁን እዛ ያሉ ንዋየ ቅድሳት እና ሌሎች አጠቃላይ የገዳሙ የከበሩ ቁሳቁሶች ሁሉ ተዘርፈዋል። የከበሩ ቁሳቁሶች የሚገኙ በዋልድባ አብረንታንት ነው። እነሱም ያው ቦታ ይዘዋል። ዶንዶሮቃ ቅዱስ ሚካኤል ግን ቤተ ክርስቲያኑን አልነኩትም፣ አልዘረፉትም። በቀጥታ ወደ መነኮሳቱ ንብረት ነው የገቡት። መነኮሳቶቹን በማባረር በማስወጣት እንዳለ የነበረውን ንብረት ገዳሙ የሚገለገልበትን ነው ወደዚያ ነው ሽሚያ የወሰዱ። መነኩሳቶቹ የሰጡት ምላሽ ይህንን ለመከላከል የድረሱልኝ ጥሪ በማድረግ በሌላ ነገር ያደረጉት ትግል አለ? ያው ምንም ማድረግ አልቻሉም። እኔም ራሴ ነበርኩኝ። እኔ ደግሞ ራሴን ለማውጣት ያው እየተከላከልን ሌሎች ገዳሙን የሚጠብቁ ወታደሮች ነበሩ። እነሱ ያው እኔን ለማውጣት እየተከላከሉ ወደ ኋላ ነው የሸሸሁት። ገዳሙ ምንም አይነት አቅም ስለሌለው ይሄ የተደራጀ ኃይል ስለሆነ በምንም መንገድ ሊቋቋመው አልቻለም። በዋናው በዋልድባ ገዳም ላይ እስከዚህ ይህንን ተከትሎ አሁን ከስጋት አለ? እስካሁን ድረስ በዋናው ገዳም ላይ ምንም አይነት ተጽዕኖ አልተፈጠረም። ነገር ግን ከጥምብላ አካባቢ ይመጣሉ ተብሎ ስለሚጠበቅ በዚያ አካባቢ የቆላ ወገራና ሻግኔ የተባሉ አካባቢዎች እነሱ አሁን ወደ ገዳሙ ውስጥ በመግባት ገዳሙን እንግዲህ ያው ይጠብቃሉ ብለን ተስፋ እናደርጋለን። ነገር ግን ገብተዋል፣ አሁን እነዚህ ኃይሎች ገብተዋል። የዋልድባ አካባቢ ያለው ህብረተሰብ ዝግጅቱ ገዳሙን ለመጠበቅ ምን ይመስላል? ዋልድባ አካባቢ እንግዲህ በብዙ አይነት ነው። ዋልድባ አካባቢ ያሉ አሁን ዘረፋውን ያካሄዱ በጠለምት አካባቢ የሚኖሩ
አየወሎ የሚባል ቦታ ነው እና እነዚህ አካባቢዎች አየወሎ ታዳ ቀርኒ አዳባስ ማዳጉሲት ይሄ እነዚህ አካባቢዎች ገዳሙን ለመዝረፍ የተሰማሩ ናቸው። በዚህኛው በኩል ደግሞ የዛሪማ የቆላ ወገራ የወልቃይት የጠገዴ ማህበረሰብ ደግሞ ገዳሙን አናስፈታም ብሎ ወደ ገዳሙ የገባ ኃይል ነው። ሁለት አይነት መልኩ ነው። እነዚህ የሚዘርፉ ሰዎች የኦርቶዶክስ እምነት ተከታይ አይደሉም? ገዳሙን እንደዚህ የሚዳፈሩ ሰዎች እምነታቸው የኦርቶዶክስ እምነት ተከታይ ናቸው። አሁን የኦርቶዶክስ እምነት ተከታይ መሆኑ ቀርቶ ወይም ማመኑ ቀርቶ ህዋትን አምላኪ አድርጎ የተሰለፈ ኃይል ነው ይሄ። ስለዚህ በዚህኛው በኩል ያለው ከቆላ ወገራ ጀምሮ ወልቃይት እና ጠገዴ አካባቢ ያለው ህዝብ ለዋናው ገዳም ጥበቃ ለማድረግ ዝግጅት አድርጓል ነው የሚሉኝ? ይሄንን ለሚመለከተው አካል በማሳወቅ በኩል እናንተ እና የጸጥታ ኃይል እንዲመደብ ተጨማሪ ያደረጋችሁ ጥረት አለ? እኛ እንግዲህ ከወረዳ ጀምሮ እስከ ዞን ድረስ ገዳሙ እንዲጠበቅ በቀጥታ የህዋት ኃይል በዚህ አካባቢ ይመጣል እያልን ቀድመን ስናስጠነቅቅ ቆይተናል። ነገር ግን የሚቀበልን አካል አላገኘንም ነበረ። ቀድመን አስጠንቅቀናል። መልካም አባታችን። አሁን የአማራ ክልል መንግስት ትላንት ሐምሌ 18 ቀን ጀምሮ የክተት ጥሪ አድርጓል። በሱ በሰሜን ጎንደር አውራጃዎች አካባቢ የተፈጸመው በራያ ቆቦ በዋግህምራ አካባቢ የህዋት ወረራ መፈጸሙን ተከትሎ ጥሪ አድርጓል። እንደው ለመሆኑ ይህንን የህዋት አሸባሪ ቡድን ለመከላከል እና ህዝቡ ህልውናውን ለማስከበር መንግስት፣ የክልሉ መንግስት የጠራውን የክተት ጥሪ እናንተ እንዴት ነው የምታዩት? ይሄ በጣም ዘግይቷል። ይሄ ጉዳይ እንዲያውም የክተት ጥሪው የዘገየ ነው ብዬ ነው እኔ የምልህ። ይሄ የህልውና ጉዳይ ነው። የህልውና ጉዳይ በመኖርና ባለመኖር መካከል ላይ ያለን ህዝቦች ስለሆነ መብታችንና ህልውናችን ለማስጠበቅና ለማስከበር የሀገርንና የሃይማኖትን ክብር ለማስጠበቅ ስንል የግድ ይሄ የክተት አዋጅ አስፈላጊ ሆኖ አግኝተነዋል። እኛም ይሄን ጥሪ ተቀብለን ሁሉም ኢትዮጵያዊ በተለይ የአማራ ተወላጅ የሆነ ሁሉ ህልውናውን ክብሩን፣ ይህ የክብር ጉዳይ ነው። በመኖርና ባለመኖር መካከል ያለን ህዝቦች ስለሆነ እየጠፋንም ስለሆነ ሃይማኖታችንም እየጠፋ ስለሆነ ይህን ጉዳይ ሁሉም ከህፃን እስከ አዋቂ ሴት ወንድ ሳይል ሊመክትና ሊታከል እንዲሁም ህዋትን የመደምሰስ ስራ መስራት አለበት። መመለስ ብቻ አይደለም መደምሰስ አለበት። ይህንን አዋጅ ሁላችንም እንቀበለዋለን። አስፈላጊም ነው። ይህ የፖለቲካ ጉዳይ አይደለም፣ የከሌ ጉዳይ አይደለም፣ መከሌ ናቸው ወይም ፖለቲከኞችን መቃወም አይደለም። ፖለቲከኞች ነገ ልንቃወማቸው እንችላለን። አሁን ግን አንድ ሆነን ተባብረን እጅ ለእጅ ሀገራችንና ህዝባችን የምንጠብቅበት ጉዳይ ስለሆነ በአንድነት ህዝቡ ሊነሳ ይገባዋል። መልካም። እዚሁ እግር መንገዱን ለሚመለከተው አካል የሚያስተላልፉት መልእክት ካለም እዛ አካባቢ ያለው የታጣቂውን እንቅስቃሴም በተመለከተ እንደው ለሩቅ ላሉ ሰዎች መረጃ ለሌላቸው ሰዎች የሚያደርሱት መረጃ ካለም ሊጨምሩ ይችላሉ። አባ እንግዲህ እኔ ለማህበረሰቡ የማስተላልፈው መልእክት ለህዝባችን የማስተላልፈው መልእክት በረባ ባረባው ነገር እየተሸበረ አያሸብር። ይህ በተለያየ ቦታ ህዋት ያሰማራቸው አክቲቪስቶች፣ ፖለቲከኞች የሚዋሹትን የውሸት ፕሮፓጋንዳ እየተቀበለ ይህ ቦታ ተይዟል፣ ያ ቦታ ተይዟል በማለት ህዝብን በማነሳሳትና በማሸበር ችግር እየፈጠሩ ስለሆነ ይህንን ሽብራቸውን ነቅቶ መጠበቅ ያስፈልጋል። ምክንያቱም 10 ሰው ገብቶ ጥይት በተኮሰ ቁጥር ይሄ ከተማ ተይዟል ማለቱ አግባብነት የለውም። ይሄ አንዱ ትልቁ የህዋት ፕሮፓጋንዳ ስለሆነ ማለት ነው። እና ህዝባችን መረጋጋት ያስፈልጋል፣ በሰከነ አእምሮ ማሰብ ያስፈልጋል። እና ይህንን ኃይል አንድ በመሆን በመተባበር የተገፋውን ህዝባችን የተጨቆነውን ህዝባችን ህዋትን መክተን ደምስሰን ሀገራችን ማስከበር ይገባናል ነው። መልካም አባ፣ እንደው ምናልባት አሁን እዛ በመጨረሻም እንደው ቅድም ያልጠየቅኩ ጥያቄ ነው፣ መነኩሳቱ ላይ እዛ ዝርፊያ ሲፈጸም ገዳሙ ላይ ደንዶርቃ ቅዱስ ሚካኤል ገዳም ላይ ዝርፊያ ሲፈጸም በመነኩሳት ላይ የደረሰ የአካል ጉዳት፣ ግድያ፣ ሌላ ነገር አለ?
ሁለት መነኮሳቶች አትክልተኞች ነበሩ። እነሱም ያው መጠነኛ ድብደባ አድርገውባቸዋል። ነገር ግን የህይወት አደጋ አልተፈጠረም፣ የሞተም ሰው አልነበረም። ያው ሌሎቹ ሸሹ፣ በየአንዳንዱ ቤት ገቡ፣ ወደ ተራራም ይወጣሉ፣ በየጫካውም ገብተው መነኮሳት አምልጠዋል። እና በዚህ ሁኔታ ላይ ነው ያለው። መልካም